ውድ ጓደኞቼ እንዴት ናችሁ? አሁን ማሳያችሁ ምንድነው ፌስቡክ ላይ ፌስቡክ ፔጅ እንዴት እንከፍታለን የሚለውን ነው የምናየው። ፌስቡክ ፔጅ ደግሞ አሁን ልክ እንደ ዩቲዩብ እንደ ቲክቶክ መክፈል ስለጀመረ ፌስቡክ ፔጅን በመክፈት እናንተ ልትጠቀሙ ትችላላችሁ። ፌስቡክ ፔጃችሁ የምትፈልጉትን እየለቀቃችሁ ያው መስራት ይቻላል ማለት ነው። ስለዚህ ፌስቡክ ላይ ሆናችሁ ፌስቡክ ፔጅ እንዴት ክሬት እናደርጋለን የሚለውን አሳያችኋለሁ። ልክ ፌስቡክ ላይ ነው የገባሁት። እዚህ ጋር እንደሚታያችሁ በቀኝ በኩል ላይ ጋር 3 ሰረዝ ነገሮች አሉ። እዚህ ጋር ከርሰሯ እንደሚያሳያችሁ ማለት ነው። ከርሰሯ ጋር ክሊክ ታደርጋላችሁ አንዴ። እሱን ክሊክ ካደረግን በኋላ እንደምታዩት እዚህ ጋር ወርታች ስንወርድ የሚያሳዩን እንትኖች አሉ፣ ሊስቶች አሉ። ከዛ ውስጥ ፔጅ የሚል አለ። ታያችኋል። እዚህ ጋር ፔጅስ የሚል አለ። እዚህ ጋር ፔጅ ክሬት ልናደርግ ስለሆነ ፔጅ ላይ ክሊክ እናደርጋለን ማለት ነው። ስለዚህ ይሄ ፔጅ ክሊክ ካደረግን በኋላ ምንድነው የምናደርገው? እዚህ ጋር ክሬት የሚል አለ። እነዚህ የኔ ፔጆች ናቸው። አዲስ ክሬት ልናደርግ ስለሆነ ክሬት የሚለውን ክሊክ እናደርጋለን ማለት ነው። ክሬት የሚለውን ክሊክ እናደርጋለን። ከዚህ በኋላ ምንድነው የሚያሳየን? ለታች ጋር እንደምታዩት ጌት ስታርትድ የሚላል ጌት ስታርትድ የሚላል። እሺ እዚህ ታች ጋር እንደምታዩት ጌት ስታርትድ የምትላለች እሷን ክሊክ እናደርጋለን። ጌት ስታርትድ የምትለውን ክሊክ አረኳት። ከዚህ በኋላ ምንድነው የፔጅ ኔሙን አስገቡ ትላለች። እዚህ ጋር ፔጅ ኔሙ ምን ይሆን ነው የሚለው። እስኪ እኔ ቁምነገር G01 አንድ አይነት እንዳይሆንብኝ ማለት ነው። ኔክስት እንለዋለን። ከዚህ በኋላ ካታጎሪው ምን ይምሰል ይላችኋል። ካታጎሪው ምን ይምሰል? እዚህ ጋር ካታጎሪ ጋር ወይም ሰርች ማድረግ እንችላላችሁ እዛ ውስጥ ካሉት category will be people find page in search results you can add up to 3 ካታጎሪ ድረስ መጨመር ትችላላችሁ ይላል። ለምሳሌ እኔ ሙቪ አልኩት። እስቲ ሙቪ አንድ ካታጎሪ ሙቪ አልኩት። ኦኬ ከዛ ሙቪ ውስጥ ምን አይነት ካራክተር ይሆንላችሁ ይላል። እዛ ውስጥ እንደምታዩት ሙቪ ውስጥ ምን አይነት ካራክተር ይሆንላችሁ ይላል። ታያችኋል። እዚህ ጋር ቲያትር ይሁን ሙቪ ኤንድ ሙዚክ ስቶሪ ይሁን ቲቪ ሙቪ አዋርድ ይሁን ይላችኋል። እናንተ የምትፈልጉትን አድ ማድረግ ነው። ለእኔ ለምሳሌ ቲያትር ላይ ልምረጠው። እስኪ ሙቪ ቲያትር አልኩት። ኦኬ ኔክስት አልኩት። ከዚህ በኋላ ምንድነው እዚህ ጋር አድሬስ ጨምሮ ይላችኋል። ከፈለጋችሁ መጨመርም አለመጨመርም ትችላላችሁ። you can add ሲቲ ይላል። ኦኬ እኔ አዲስ አበባ ስለሆነ ያልኩት ያለሁት አዲስ አበባ ኢትዮጵያ አዲስ አበባ አልኩት። ኔክስት አያችሁት። ኦልሬዲ አሁን ክሬት ሆነ ማለት ነው። አድ ፕሮፋይል ፒክቸር እና የፔጁ ከቨር ፎቶ አድ ያርጉ ይላችኋል። እስቲ ፕሮፋይል ፒክቸር አላዘጋጀውም። አንድ ፕሮፋይል ፒክቸር እኔ አድ ላርክስ ይሄንን አድ አርኩት። አድ ካላችሁ በኋላ ላይ ጋር የምትላል ሴቭ የሚል አለ። እሱ ላይ ክሊክ ታደርጋላችሁ ማለት ነው። ከቨር ፎቶ በተመሳሳይ ከቨር ፎቶ ላይ ክሊክ አድርጋችሁ እናንተ የምትፈልጉትን ከቨር ፎቶ ካዘጋጃችሁ በኋላ እሱን ሰሌክት ታደርጋላችሁ። እኔ እዚህ ጋር የተዘጋጀ ያለ እሱን ሰሌክት አደርጋለሁ ማለት ነው። ያዘጋጃችሁት ይሄው ክሊክ አድርጌያለሁ። ደን ብየዋለሁ። ያው እነሱ በሚመቸው መንገድ አሬንጅ ያደርጋል። ኦኬ እዚህ ጋር ካለ ምን አለ ሴቭ አድርጉት ማለት ነው። አሁን ከቨር ፎቶ እና ፕሮፋይል ፒክቸር ይሄን ይመስላል። ደን እለዋለሁ ማለት ነው። አሁን ኦልሬዲ ክሬት ሆነ። kumeneger-G የሚባል ፌስቡክ ፔጅ ክሬት ሆኗል ማለት ነው።
ከዚህ በኋላ ያው በቃ የፈለጋችሁትን ፖስት ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ፖስት ማድረግ የምትፈልጉት የፎቶ የሚላል ፕሮሞት ማስታወቅ የምትፈልጉት ቪው አስ ማየት የምትፈልጉት እና ኤዲት ፔጅ የሚላል እንደ አዲስም ፔጁን ከስም መቀየር ጀምራችሁ ኤዲት ማድረግ ከፈለጋችሁ በዚህ መንገድ ኤዲት ማድረግ ትችላላችሁ ማለት ነው። ከዚህ በኋላ ኢንቫይት ፍሬንድስ የሚላል ለምትፈልጉት ለጓደኞቻችሁ ኢንቫይት ፍሬንድስ ሴሌክት አድርጋችሁ ኢንቫይት ማድረግ ትችላላችሁ ማለት ነው። እዚህ ጋር የምትፈልጉትን ጓደኞቻችሁ ሴሌክት አድርጋችሁ ኢንቫይት ማድረግ ትችላላችሁ። ስፔሻሊ በጣም የሚደገፈው ምንድነው ፌስቡክ ፔጅ ክሬት ለማድረግ ፌስቡካችሁ በጣም ቆንጆ የሚሆነው 5000 ቢሞላላችሁ ጥሩ ነው። 5000 ፌስቡክ ፍሬንድ ካላችሁ ፌስቡክ ፔጃችሁን ሁሉንም ኢንቫይት ለማድረግ ስለሚጠቅማችሁ እሱ እስከዛ እስኪሞላላችሁ አድ እያደረጋችሁ ብትሞሉ ጥሩ ነው። ይህን ይመስላል። ከዚህ በኋላ እናንተ በመፈልጉት መንገድ ቪዲዮ መጫን ትችላላችሁ። የፈለጋችሁትን አድ እያደረጋችሁ ትጭናላችሁ። ጓደኛ ታፈራላችሁ ማለት ነው። ኢንቫይትም ስታደርጉ በዛ መልኩ ኢንቫይት ታደርጋላችሁ ማለት ነው። ቅድም እንደታያችሁ ኢንቫይት ፍሬንድስ የሚል አለ። ለምሳሌ የተወሰነ ፍሬንዶች የምፈልጉትን አድ እያደረጉኝ እኔ ኢንቫይት ማድረግ እችላለሁ ማለት ነው። እኔ ለሁለት ፍሬንድ አሁን ሴንት አደረኩ ማለት ነው። ከዛ እሱ ወይ አክሴፕት ያደርጋችኋል። በዛ መልኩ ፍሬንድ ማድረግ ትችላላችሁ ማለት ነው። ፔጃችሁን ማሳደግ ትችላላችሁ። ሌላ ክሬት ኢቨንትስ ይመጣል። ኢቨንት ክሬት ማድረግ ከፈለጋችሁ ደግሞ በዚህ መልኩ እዙስ እነዚህን በሙሉ ፊድ ፉል ታደርጉና ፐብሊሽ ትሉታላችሁ። ከዛ ኢቨንታችሁ ክሬት ይሆናል ማለት ነው። ስላልፈለኩት ነው የተመለስኩት። ፎሎ ማድረግ የምትፈልጉት ካለ እዚህ ጋር እየገባችሁ ፎሎ ማድረግ ትችላላችሁ። ለምሳሌ እነ ቴዲ አፍሮ እነ ዳናይት ፎሎ ማድረግ ከፈለጋችሁ እናንተ ማድረግ የምትፈልጉትን እንትኖች ፎሎ ማድረግ ትችላላችሁ ማለት ነው። ይህን ይመስላል። ፌስቡክ ፔጅ ክሬት አድርጋችሁ መስራት ትችላላችሁ ማለት ነው። ይህን ይመስላል። አመሰግናለሁ። መልካም